በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ቀማይ ምራን ቀለም ወርቄ እባላለሁ። የዚህ ቦታው ተወላጅ ነኝ። እዚህ ተምሬ ያደግኩ ሰው ነኝ። ይህ ቦታ የሚባለው ዋድ ወይም ዋህድ ኢየሱስ ነው የሚባለው። አካባቢው ፊጠበድኝ ይባላል። በጥቅል ፊጠበድኝ ሳይሆን ፌጦ በድኝ ማለት ነው። ፌጦ የሚባል መድኃኒት ነው። ድኝ እና ፌጦ መድኃኒት ይሆናል እና ፌጦ በድኝ የሚለው ፊጠበድኝ ተብሏል። ትክክለኛ ስሙ ይሄ ነው። ሌላው ይህ ዋድ ኢየሱስ የተመሰረተው በ14ኛው መቶ ክፍለ ዘመን ነው። በ1446 ዓመተ ምህረት በአጼ ዘርዓ ያዕቆብ ዘመነ መንግስት እንደተመሰረተ የታሪክ ድርሳናት ያስረዱናል። ይህ ታሪካዊ ቤተ ክርስቲያን ከሌሎቹ ደግሞ በጣም ለየት የሚያደርገው ከኢትዮጵያ አብያተ ክርስቲያናት ማጋነን አይደለም፣ እውነት ነው የምናገረው። ከኢየሩሳሌም አባ ግብረ ስላሴ የሚባሉ መነኩሴ ከኢየሩሳሌም አፈር አምጥተው በዚህ ቅጽር ግቢ በትነውበታል እና እጅግ በጣም ታሪካዊ ነው። ይህ ስዕል ይህ አሮጌው ቤተ ክርስቲያን ውስጥ ገብታችሁ አይታችሁ ከሆነ ስዕሉ በጣም ለየት ይላል። ይህ ስዕል ደብዝዟል። ተከታታይ አጥቶ፣ ባለቤት አጥቶ፣ ተቆርቋሪ አጥቶ ደብዝዟል እና እኛ ስናለቅ ስንውላለን። እሱ በመቼ እንደተሳለ ማወቅም አልቻልንም። የእሱን የሚያስረዳ ታሪክ ልናገኝ አልቻልንም። እኛ አሁን ያ እየፈረሰ ሲያስቸግረን ነዋሪዎቹ ምእመናንና ካህናት አፍርሰው ሌላ ሊገነቡ ነበር እቅዳቸው። የለም ይሄማ ቅርስ ነው፣ ታሪካዊ ነው፣ አይሆንም በሚል ተመካክረን እንዳለ አስቀርተን ይህን አዲስ ቤተ ክርስቲያን ልንገነባ ችለናል። ይህ አዲስ ቤተ ክርስቲያን ደግሞ ከ10 ሚሊዮን ብር በላይ ነው ሊጨርስ የቻለው። ባህልና ቱሪዝም ተረክቦን ክትትል ቢያደርግ ሀገር ውስጥ አይደለም በዓለም ቱሪስቶችን ይስብልናል ብለን ነው ተስፋ የምናደርገው። ይህ አዲስ ህንፃ ዘመኑን ያሳያል፣ ያኛው ደግሞ ጥንቱን ያሳያል። ይህ ቦታ ምሉ በኩል ላይ ሆነልን ማለት ነው እና በእውነት ስለዚህ ቦታ መመስከር በመቻሌ ፈጣሪን አመሰግነዋለሁ። ሙስሊሞች ምን እንደሚያደርጉ ለኦርቶዶክስ ቤተ ክርስቲያን፣ እነዚህ ሁለቱ ነባሮች ናቸው። እስላሞችን ኦርቶዶክሶች ይደግፋሉ፣ እስላሞች ደግሞ ኦርቶዶክሶችን ይደግፋሉ። ተደጋግፈው ነው የሚኖሩት። ይኸውም የሚታወቅ ዘንድ አሁን እስላሞቹ ረድተውናል። አንድነት ኃይል ነው። የተበታተነ ምንጊዜም የተበተነ ነው። ድር ቢያብር አንበሳ ያስር ይላሉ። አሁን እንደዚህ ስንቀራረብ እንፋቀራለን። በዚህ ፈታኝ ወቅት ይሄ የሰውን አንድነት የሚያመጣ የሚያፋቅር መገናኛ መድረክ ተፈጥሮ ማየት ትልቅ ጸጋ ነው፣ ትልቅ እድል ነው እና እንዲህ አይነት ነገሮች ሊበረታቱ ይገባል ብዬ ነው የማስበው። ባይ ጋሹ እንድሬስ እባላለሁ። ይህምን የምረቃ በዓል በተመለከተ ቀደም ሲል ሞስሩ ማህበረሰብ በጉጉት ይጠብቀው የነበረውና በሰፋ ተስፋ ሲጠቀም እንደነበር ዛሬ ለዚህ ክብረ በዓል በመድረሳችን ከማንም በላይ በደስታ ይሰማናል። ስለዚህ ማንኛውም ሙሉ ህብረተሰብ በሚገባው ቋንቋ በሚገባው ወግና ባህል በዓሉን እያከበረ ያለበት በመሆኑ ሙስሊሙ ማህበረሰብ ከክርስቲያኑ ጋር ተመሳስሎ በማህበራዊ ኑሮ የዳበረና ለዘለቄታ የሚኖር በመሆኑ እነሱም ወገኖቻችን ናቸው፣ አካሎቻችን ብሎ በመጥራታቸው ከማንም በላይ በደስታ እየተሰማን ለዚህ ክብረ በዓል ለማክበር አሁንም በድጋሚ በደስታ ላይ ያለ ነው። ከሚጠበቀው በላይ ሴቱ፣ ወንዱ፣ ልጁ፣ ጉብሉ፣ አዋቂው የሃይማኖት አባቶች በጥቅሉ በዓሉን እያከበረ ነው። እንደምታዩት በጣም ደስ የሚያሰኝ ተግባር ነው። እኔ በህይወቴም እንዲህ አይነት ነገር አላየሁም። ቀጣይም ሙስሊሙና ክርስቲያኑ ተናቦ መቀጠል እንዲህ አይነት የዳበረ ማህበራዊ ኑሮ ካስፈለገ ለሚቀጥለውም ይሄ አርያና ትምህርት ስለሚሆን ከማንም በላይ ለቀሪ ትውልድም ሊመዘገብና ልያዝ የሚገባ ተግባር መሆኑ እንደ አንድ አጀንዳ ተይዞ ለቀሪ ትውልድ ይህን ታሪክ ይዞ እንዲቀጥሉበት የሚል ተልእኮ ነው ያለኝ። ችግር ለደረሰባቸው ወገኖቻችን ሁላችንም በጥሩቅና ልቦና በማሰብና ያለንን በመደገፍ በመርዳት የአቅማችን ድርሻ እንወጣ። ለቀጣይ በተለይ ለወንድሞቻችን ለቀሩ በሌላ ቦታ በጠረፍ ቦታና በተለያዩ ክልሎች ያሉ ወንድሞቻችን ችግር ላይ ያሉትን ሙስሊሙ ክርስቲያኑ ሳይባል ሁሉም የአንድ አካል ያንድ ምሳሌ ስለሆነ እነሱን ማሰብና መርዳት ወይ መደገፍ እንዳለብን እንዳጠቃላይ የጋራ ትግል ስለሆነ ልረዳቸው እንደገፋቸው ይገባል። መሰንበት አቦ እባላለሁ። የደንበጫ ዙሪያ ወረዳ ባህልና ቱሪዝም ጽህፈት ቤት ኃላፊ ነኝ። ይህ ቤተ ክርስቲያን ጥንታዊና ነባር ቤተ ክርስቲያን ነው። በዛን አካባቢ ለማህበረሰቡ የሚሰጠው ፋይዳ አንደኛ የቱሪስት መዳረሻ ሆኖ እያገለገለ ነው። በ14ኛው ክፍለ ዘመን የተሰራው ቤተ ክርስቲያን ከባህልና ቱሪዝም ጥገናና ጥናት ሊደረግበት ይገባል
ለተባለው በርግጥ ትክክል ነው። ይህ ቤተክርስቲያን ሊያፈርሱት ነበር፣ ነገር ግን ከባህልና ቱሪዝም ጽፈት ቤት በቅርስነት ስለተመዘገበ እንዳይፈርስ ትእዛዝ ሰጠን። ይህ ቤተክርስቲያን ጥንታዊና ነባር የሆነ ቤተክርስቲያኖችን ማፍረስ ተገቢነት ስለሌለው ለቅርስነትም ስለሚያገለግል ለተተኪ ትውልዶች ጥገናም ስለሚያስፈልገው አሁንኛ የጥገና ባለሙያ በዞን ደረጃ ስላለ ለእነሱ ደብዳቤ ጽፈናል። ጥናቱ ከተጠና በኋላ የሚጠገነው ግን በማህበረሰቡ ዘንድ መሆኑን ለመግለጽ ነው። እንደዚህ ወረዳ በርካታ የቱሪስት መዳረሻዎች አሉ። እነዚህ የወረዳውን ባህልና ወግ የሚያስተዋውቁ እንዲሁም ፈዋሽና የቱሪስት መዳረሻ መሆናቸውን ለመግለጽ ነው። ቅርሶችን መንከባከብ በርካታ ቅርሶች ሳይንከባከቡ ወደ ውጭ ሀገር ሲወጡ የቆዩበት ሁኔታ አለ። ግን አሁን በቀጣይ መንግስት ይህን ትኩረት ሰጥቶ በርካታ ገቢ የሚገኝበትም ተቋም ስለሆነ እዚህ ላይ ትኩረት እንዲሰይ በሰው ኃይል ስምሪትም እንዲያሟላ የቅርሶች እንክብካቤና ጥበቃ እንዲያደርግ ወግና ባህሉን የጠበቀ ማህበረሰብ እንዲፈጠር መንግስት ትኩረት እንዲያደርግበት